ብዙ የወፍ ዝርያዎች ደስታና ሰላምን ለዓለማችን ይሰጣሉ። አንዳንዶች ግን ፍርሃትን የሚፈጥሩና ገዳዮች ናቸው። ዛሬ የምንመለከታቸው የወፍ ዝርያዎች በእንስሳትና በሰዎች ላይ ጥቃት የሚያደርሱ አለፍ ብሎ መግደል የሚችሉትን ነው። ቪዲዮዎችን ከመጀመራችን በፊት ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። ካስዋሪ ለመጀመሪያ ጊዜ እቺን ወፍ ስታያት የምታመርና ደስ የምትል ትመስላለች። 1.5 ሜትር ርዝማኔና 79 ኪሎ ግራም ስትመዝን በዓለማችን ሁለተኛዋ ትልቅ ወፍ ናት። ይቺ ወፍ በመዝለልና በፊት እግሮቿ በመማታት ጥቃት ትሰነዝራለች። ይቺ ወፍ የራሷን ድንበር ትጠብቃለች። ድንበሯን አልፎ የሚመጣ ማንኛውንም እንስሳንም አትመርም። በ1926 አንድ ልጅ ይቺን ወፍ ለማደን በሚሞክርበት ጊዜ ጭንቅላቱን መታ ገለዋለች። ይህ ልጅ ብቻ ሳይሆን ብዙ ሰዎች ይቺን ወፍ ለማየትም ሆነ ለማደን ሲመጡ በመግደል ትታወቃለች። የአውስትራሊያዋ ማግሬ ይቺ ወፍ የምትታወቀው ኃይለኛና አጥቂ በመሆኗ ነው። በተለይ ጎጆዎቿን እየጠበቀች ባለችበት ሰዓት ማንም እንዲጠጋት አትፈልግም። በተለያዩ ቦታዎች ላይ ሰዎችን ስታጠቃም ታይታለች። ብዙ ሰዎች እነዚህ ወፎች ወዳሉበት ቦታ ሲሄዱ ዣንጥላ ወይም ኮፍያ አድርገው ነው የሚንቀሳቀሱት። በተለይ ብስክሌት የሚይዙ ሰዎችን በማጥቃት ትታወቃለች። ትልቁ የደቡብ ፔትሪል ትልቁ የባህር ወፍና አዳኝ በመሆኑ ይታወቃል። የሞቱ እንስሳትንም ሆነ በሕይወት ያሉትን ገድሎ በመብላትም ይታወቃል። ክንፎቹን እስከ 1.5 ሜትር መዘርጋት ይችላል። 72 ኪሎ ሜትር በሰዓት መብረር ይችላል። ከሰማይ ያያቸውን እንስሳ ለማደን በሚያስፈራ መንገድ በመውረድ የፒንግዊን ልጆችን ከዚያም አልፎ የተጎዱ የፒንግዊን እናቶችንም በፍጥነት መግደል ይችላል። የሞቱ ትላልቅ የባህር ፍጥረታትንም ለመብላት ወደ ኋላ አይልም። ጺማሙ ጥንባንሳ በዓለማችን ላይ ረጅም ጊዜ ገዳይ በመሆናቸውና ትልቅ የወፍ ዝርያ በመሆናቸው ይታወቃሉ። እስከ 2.75 ሜትር ድረስ ክንፋቸውን መዘርጋትና 6 ኪሎ ግራም ይመዝናሉ። እነዚህ ወፎች ምግባቸው የተመሰረተው እንስሳቶችን በመግደልና አጥንቶችን ሰብሮ በመመገብ ነው። እነዚህ ወፎች በሚበሩበት አካባቢ መንቀሳቀስ በጣም አደገኛ ነው። ምክንያቱም የሚበሩትን አጥንት ከ76 ሜትር ርቀት ላይ ይለቁታል። እንስሳትንም ሆነ ሰዎችን ካገኘ አይምርም። አዳኙ ጭልፊት የሌሊት ወፎች፣ አይጦች፣ ትንንሽ ወፎች፣ ትንንሽ ተሳቢ እንስሳት ይህን ወፍ በሰማይ ካዩ ምንም አማራጭ የላቸውም። ምክንያቱም ይህ ወፍ አደገኛ አዳኝ ነው። የሰማይ ላይ ንጉሥ በመባልም ይታወቃል። ከወፍ ዝርያዎች 386 ኪሎ ሜትር በሰዓት በመብረር ፈጣን ወፍ ተብሏል። በዚህ ፍጥነቱ ምንም ነገር ሊያመልጡ አይችልም። ትልቁ ጉጉት ድንበራቸውና ጎጆአቸውን ከሌሎች እንስሳት በመጠበቅና ያልተጠበቀ ጥቃት በመፈጸም ይታወቃሉ። ትንንሽ ወፎችንና ትንንሽ እንስሳትን ይመገባሉ። ትላልቅ ውሾች ካላቸው አንድን ነገር ነክሶ የመያዝ አቅም ጋርም የሚወዳደር ኃይል አላቸው። እነዚህ ወፎች ለሰዎችም የማይመለሱ ናቸው። ባለዘውዱ ንስር የሰማይ ነብር በመባል የሚታወቀው ይህ የወፍ ዝርያ ከትንሽ እንስሳት እስከ ትልቅ እንስሳት፣ ከትንሽ የበግ ጠቦት እስከ ትንሽ የዝንጀሮ ልጅ ድረስ በማደን ይታወቃል። በ2015 ይህ የወፍ ዝርያ ወደ አንድ ቤት በመሄድ የሰዎቹን የቤት እንስሳ ገሎ ይዞ ሲሄድ ተቀርጿል።
የተለያዩ የቤት እንስሳትንም ሆነ የሰው ልጆችንም ጎርቷል። የውሃ ዶሮ ዳክዬ በጣም የሚያምሩና የሚያዝናኑ የወፍ ዝርያዎች ሲሆኑ ሆኖም ሲናደዱ ሙሉ በሙሉ ይቀየራሉ። ወደ ድንበራቸው እንስሳት ሲቀርቡና ሕፃናትን ሲያዩ ይናደዳሉ። በ2012 በቺካጎ የሚኖሩ የ37 ዓመት ሰው ይህ ወፍ ዝርያ በሚገኝበት ውሃ ላይ ጀልባውን እየቀዘፈ ባለበት ሰዓት ጀልባውን በመገልበጥና ጥቃት በመዘዘር ገለዋለች። ወደ ወንዝ ከመጠጋታችን በፊት ዳክዬ ናቸው ወይስ የውሃ ዶሮ ዳክዬ የሚለውን መለየት ያስፈልገናል። ፒታውል በአንደኛ ደረጃ ላይ በቀለማት ያሸበረቀችውና የምታምረዋን ወፍ እናገኛለን። ለመጀመሪያ ጊዜ ስናያት ምንም የማትጎዳ ወፍ ትመስላለች። ሆኖም ይች ወፍ በዓለማችን ላይ መርዛማ የሆነች ብቸኛ ወፍ ዝርያ ናት። በጊኒ የሚገኙ የሰዎች ከዚች ወፍ ለዘመናት ሲርቁና ሲጠነቅቁ ኖረዋል። ላባዋ ሳይቀር በመርዛማ ነገሮች የተሞላ ነው። መርዛማ እንቁራሪቶች ካላቸው መርዝ ጋር የሚወዳደር ኃይል አላት። ይገድልና ሰውነታችንን ፓራላይዝ ሊያደርግ የሚችልም መርዝ ነው ያላት። መርዛማነቱን ያገኘችው በተፈጥሮ ሳይሆን በምትመገባቸው የተለያዩ ምግቦች ነው። እስካሁን ከተመለከትናቸው ገዳይ የሆኑ ወፍ ዝርያዎች መሃል የትኛውን ነው በጣም የሚያስፈራ ሆኖ ያገኛችሁት? መልሳችሁን ኮሜንት ላይ አስቀምጡልን። ቪዲዮአችንን ከወደዳችሁት ሰብስክራይብ፣ ላይክ እና ሼር ማድረጋችሁን እንዳትረሱ። መልካም ሳምንት።